ሀገራችን ኢትዮጵያ በጥንታዊ ስልጣኔ ቀደምት ከሚባሉት ጥቂት የዓለማችን ሀገራት አንዷ የነበረች ሲሆን በስነ መንግስት መዋቅራዊ አደረጃጀቷም በሐሙራቢው የባቢሎን የሩሲያ የግብጽና የግሪክ አቻነቷ የሚመዝን እንደነበረች በታሪክ ጸሐፊያንና ሊቃውንት ድርሳናት የተረጋገጠ ሐቅ ነው። ዛሬ በቆዳ ስፋቷም ሆነ በሁለንተናዊ አቋሟ ተዳክማ የምናያት ኢትዮጵያ የራሷን ፊደል እና አሃዟን ቀርጻ የአቡሻክር ሚስጥር የተገለጸላቸው የስነ ፈለክ ሊቃውንት የሌሊትና ማዓልት የሳምንታትንና ወራትን በአመት ቀምሮ በጊዜ ዑደት ዝንፈትን አርመው የራሳቸውን የቀን አቆጣጠር ተጠቅመው እንደነበር ስንመለከት አምሯዊ ምጥቀታቸውን ከዘመኑ ርቀት ጋር አነጻጽረን መደነቃችን አይቀሬ ነው። በጥንታዊ ስልጣኔው እንደ ምሳሌ ደጋግመ የምንጠቅሳቸው ግሪካውያንና ሮማውያን እና ዕብራውያን እንበል ግብጻውያን ታሪክ ሲጽፉ ይህችን አፍሪካዊት ሀገር ታሪክ ሳይጠቅሱ ያለፉበት ጊዜ አልነበረም ቢባል ማጋነን አይሆንም። በቅዱስ መጽሐፍ ውስጥ 42 ጊዜ በላይ ነቢያቶች በትንቢት ቃሎቻቸው የተመላለሱባት ከግሪኩ ዕውቅ ፈላስፋ ሄሮድትን ጨምሮ በግብፃውያን የፓፕሪዩስ ሄሮግሉፍ ደጋግሞ ገናናቷን የዘከሩባቸው ታሪካዊ አቻነቷን ያጣቀሱበት ታሪካቸውን ያጋመዱበት ሰፊ ማስረጃ መኖሩ እውነት እንጂ እንደ ዘመኑ ጥራዝ ነጠቅ የፈጠራ ታሪክ ጸሐፊያን አፈታሪክ አለመሆኑን መረዳት ይቻላል። የኢትዮጵያ በሚሊዮን የሚቆጠሩ የታሪክ አሻራዎች ያሏት ሀገር ብትሆንም በእነዚህ ቅርሶቿ ላይ አቧራዎችን አራግፋ ታሪካዊ እሴቷን ለዓለም ለማስተዋወቅ ባትታደልም ዘመን እየነጎደ ስልጣኔ እየተራመደ በሄደ ቁጥር ግን ዕውቀትና ጊዜያቸውን ሰጥተው አስታዋሽ አጥቶ የተዘነጋ ታሪኳን ከብዙ ዓመታት ከነርሱ በቀደሙ ሊቃውንትና ጸሐፍት የተጠቀሱ ማስረጃዎችን በማገናዘብ የአእምሮ ስፋት እስከፈቀደው አድማስ ድረስ በመጓዝ አዳዲስ ግኝቶችን ሊያስተዋውቁን ሌት ተቀን ደፋ ቀና የሚሉ የራሷ አብራ ክፋዮች ብቅ ማለታቸው እውነት ነው። በኢትዮጵያ ጥንታዊ ታሪክ ምርምር ላይ በሀገሪቱ በተደጋጋሚ በደረሰው ጥፋት ጦርነትና እርሱን ተከትሎ በተከሰተው የቅርስ ዘረፋ የሀገር ቤት የቀሩት አንጻር ሲታይ የማይተናነሰው በውጭ ኃይላት እጅ ገብቶ የባዕዳንን ቤተ መዘክሮች አጣቦና አድምቆ እንደሚገኝ ይታወቃል። በውጭ ሀገራትም ሆነ በሀገር ቤት ያሉትን የሀገር ታሪክ አጥንቶ ትክክለኛውን ተጨባጭ ታሪክ ለማስተዋወቅ በሚደረጉት እንቅስቃሴዎች ውስጥ ከፍተኛውን ግለሰባዊ ሚና የሚጫወቱት የባህላዊም ሆነ ዘመናዊ የታሪክ ተመራማሪዎች በርካታ ዓለምን ያስደነቁ ውጤቶች እያገኙ ቢሆንም በተለይ ከግማሽ ምዕት ዓመታት ወዲህ የራስን ጥሎ ሌሎችን ታሪክ ለማጥናት የሚታትረው ትውልድ ከቅሉት ታሪክ መባዘኑንና በፈጠራ ሥራዎች ተመስጦ ታላቅነቱን ሲረሳ ስንመለከት መተቸቱ ግድ ይሆናል። ከዚህ ርዕስ በሌላ ራሱን በቻለ ለወደፊት በሰፊው የምናጠነጥንበት ዝግጅት ቢኖረንም በለቱ ግን ለማንሳት የምንፈልገው በቅርቡ በአማራና የኦሮሞ ዘርግንድ አንድነት የሚያብራራ የሌሎችንም የኢትዮጵያ ነገዶች ከኢትዮጵያ እንደሚመነጩ ያደረግኩት ጥናት አረጋግጦልኛል ያሉትን የምርምር ውጤት በአዲስ መጽሐፍ ያሳተሙት ፕሮፌሰር ፍቅሬ ቶሎሳን ግኝት ከብዙዎች አድናቆትን ከጥቂቶች ደግሞ ትችቶችንና የማጣጣልም አስተያየቶችን አድምጠናል። ይህ መጽሐፍ ከሐምሌ 16 ቀን 2016 በብዙዎቹ የሀገር ቤትና የውጭ የሚኖሩ ኢትዮጵያውያን ዘንድ የመነበብ ዕድል በማግኘቱ ለአንድ ወር ጊዜ ውስጥ ለሶስት ጊዜ እንዲታተም መደረጉ አሳታሚው የኔቫዳን ሚዲያ መማክርት ኃላፊነቱ የተወሰነ የግል ማኅበር አስታውቋል። ከአድናቂዎችም ሆነ ከሚተቹት ወገኖች የተነሱ ልዩነቶችን ያብራሉ ዘንድ በዕለቱ ዝግጅታችን ዕውቁን ጸሐፊ ተውኔት፣ ገጣሚ፣ ጸሐፊ እና የሥነ ጽሑፍ ምሁር የሆኑትን በአሁኑ ጊዜ በዩኤስ አሜሪካ በሊንከን ዩኒቨርሲቲ የሁማኒቲስ የትምህርት ዘርፍ መምህር የሆኑትን ፕሮፌሰር ፍቅሬ ቶሎሳን ለቃለ ምልልስ ይዘን ቀርበናል። ቆይታችሁ ከእኛ ጋር ሆኖ ታደምጡን ዘንድ ግብዣችን ነው። ጤና ይስጥልኝ ፕሮፌሰር ፍቅሬ ቶሎሳ እንደምን አሉ? በቅድሚያ ያቀረብንልዎትን ቃለ ምልልስ ግብዣ ተቀብለው ውድ ጊዜውን ሰውተው በጊዜ ቀጠሯችን መሠረት ቀርበው ቃለ ምልልሱን ለማድረግ በመቻሎ በዝግጅት ክፍላችንና በመላው አድማጮቻችን ስም ምስጋናችን እናቀርብልዎታለን። እንደምን አሉ ፕሮፌሰር? እግዚአብሔር ይመስገን፣ እኔ ደህና ነኝ። እናንተ እንደምን ናችሁ? ደህና ነን፣ በጣም ደህና ነን። እንግዲህ የመጀመሪያ በዚህ ዋናው ዛሬ ውይይት ልናደርግበት የተነሳ ነው በ2016 ያሳተሙት አንድ በጣም ድንቅ የሆነ መጽሐፍ አለ። ከዛም በፊት ሌሎችም መጽሐፎች እንደዚህ አይተናል።
እናክ በነዛ ጉዳዮች ላይ ያለውን ተቀራላ ሁኔታ መጽሐፉን ባነበቡ ሰዎችን በኩል የተሰጡ ተችቶችና ድጋፎችን በሙሉ በተለያየ ምክንያት ለማሰባሰብ ሞክረን ነበር። አብዛኞቹ ባድናቆት የተመለከቱት ሲሆን ጥቂቶቹ ደግሞ የማጣጣልና የመሰለ መረጃ ይሄን ያህል የተጠበቀ መረጃ የለውም የሚል ትርጉም ሰጣውታል። እና በአጠቃላይ ለመጀመሪያ ጊዜ እርሶን በዚህ ቃለ ምልልስ ለጠይቆት ምፈልገው ምንድነው? ታሪክ ስንል ወይም አንድ ነገር በታሪክ ተጠንቶ ታሪክ ሊሆን የሚችለው ምን ሲሆን ነው? ይሄንን ጥያቄ በእውነቱ መሰንዘር የሚገባው እነዚህ መረጃ በቂ የለውም ለሚሉት ሰዎች ነው። ምክንያቱም እኔ በቂ መረጃ ሰጥቻለሁ እዛ ላይ ለዚህ ለጻፍኩት አንድ መጽሐፍ ወደ 47 የሚሆኑ መረጃዎች ሰጥቻለሁ። ሰነዶች እንግዲህ መጽሐፍት ማለት ነው። እና ስለዚህ እኔ መረጃ የለውም የሚሉት ወይ መጽሐፉን ያላነበቡ ሰዎች ናቸው ወይንም ደግሞ በሌላ ምክንያት ተነሳስተው እነሱ ድሮ የጻፉትን ታሪክ ይሄኛው በማስረጃ ስለገለበጠባቸው በዛ ምክንያት ተበሳጭተው ነው። አሁን ከነዚህ ውስጥ አንደኛው እስከ እውነቱን ለመናገር በቂ መረጃ የለውም ያሉ እስካሁን 3 ሰዎች ናቸው በአደባባይ ወጥተው እንደዛ ያሉ። እንግዲህ ከ100 ሚሊዮን ሰው 3 ሚሊዮን ሰው እንደዛ ለማን ነው 3 ሰው ብቻ ቢል ይሄንን ከቁጥር አትጽፈውም። 100 ሰውም እንኳ ቢል ከቁጥር አትጽፈውም። 1000 ሰውም እንኳ ይሄንን ቢል ከቁጥር አትጽፈውም። ምክንያቱም ብዙ ሰዎች 99.9 ማለት ይችላል ያነበቡ ሰዎች ይሄንን መጽሐፍ እጅግ ተቀብለውታል። በማስረጃነቱ ስለረኩ ነው የተቀበሉት። ባይረኩ ኖሮ አይ ይሄ ምንም ማስረጃ የለውም ይሉ ነበር እነዛ ሰዎች። ከነዛ ሰዎች ከተቀበሉት ሰዎች ውስጥ እጅግ የተማሩ ሰዎች ይገኙበታል። የታሪክ ምሁራንም አሉበት፣ የታሪክ ጸሐፊዎችም አሉበት፣ በሌላ የእውቀት ዘርፎች የተሰማሩም አሉበት። ለምሳሌ በአዲስ አበባ መጽሐፉን ሳስመርቅ በቤተ መጽሐፍት ወመዘክር እዛ ውስጥ እጅግ ብዙ የዩኒቨርሲቲ አስተማሪዎች እና እዛው ቤተ መዘክር ውስጥ የሚሰሩ ሳይንቲስቶች ጭምር ለምሳሌ ሉሲን ያገኙ ሳይንቲስቶች፣ ሌላም ደግሞ በቁፋሮ ብዙ የኢትዮጵያ ሐውልቶች፣ መሐለቆች፣ ገንዘቦች፣ ሌላም የጥንት መሳሪያዎች እና ከተቦች ያገኙ ሊቃውንት ነበሩ። እነዚህም ሊቃውንት እየተነሱ ይናገሩ የነበሩት አንተ አሁን ያቀረብከው ታሪክ እኛ ቆፍረን ካገኘነው መረጃዎች ጋራ ይገጥማል፣ እንዳውም የኛን ስራ ያካሂድልናል፣ እውነት ያደርግልናል የኛን ስራ። ለምሳሌ አንተ ከተናገርካቸው ነገሮች ውስጥ ማስረጃ ሊሆኑ የሚችሉ ካንተ መጽሐፍ ውስጥ ከሰፈሩት ማስረጃዎች ጋር የሚገጥሙ እዚሁ ሐውልቶች፣ የተለያዩ ጽሑፎች፣ ለምሳሌ ሱባ ቋንቋ የሚል የጥንት ቋንቋ የተገኘ እንዳለ በመጽሐፈ ሽፋን ላይ ሰፍሯል። መጽሐፈ ሽፋን ላይ የሰፈረውን እና ውስጥም በደንብ በዝርዝር ፊደሎቹ የጥንት የሱባ ፊደል ከግዕዝ በፊት እኛ ኢትዮጵያውያን እንጠቀምባቸው የነበሩ እነሱ ሁሉ ሰፍረዋል። እና እነዚህ ደግሞ ድንጋዮች ላይ ተገኝተዋል ብለው አሳዩኝ። ወስደው ድንጋዮች ላይ የተጻፉትን የሰፈሩትን እና ለእኔም ገረመኝ። እና ደግሞም ይህ ቋንቋ ጥንት እንደሆነና ከእታች ከደቡብ አፍሪካ እስከ እላይ እስከ እኛ ሀገር ድረስ ዳርዳሩን አፍሪካ ላይ በምስራቅ አፍሪካ በኩል የሚነገር የጥንት የቆየ ቋንቋ እንዳውም እንደ የባንቱ ቋንቋ አይነት እንደሚባል የሚናገሩ ከነዚህ ሳይንቲስቶች መሃል አሉ።
ስለዚህ እኔ ተቆስቀዋቸው በመላ ኦነት እንደሆኑ ኢትዮጵያ ውስጥ ደግሞ የዞሩ ከነሱ ውስጥ ኢትዮጵያ ውስጥ ዞረው በየገዳማቱ በየሀገሮቹ በየአድባራቱ በየቦታ ሁሉ ያመሳከሩ ስለነበሩ የኔ ሲወጣ እንዳውም የነሱን ማጠናከሪያ ነው የሆነላቸው። ስለዚህ እውነተኞቹ ሳይንቲስቶች፣ እውነተኞቹ የታሪክ ምሁራን፣ እውነተኞቹ ተመራማሪዎችና የኢትዮጵያ ሕዝብ ራሱ ይህ ነገር ትክክለኛና እውነተኛ መሆኑን በህሊናውና በልቡና በመዛግብት እና በሐውልቶች በቅርጻ ቅርጾች አመዛግቦ ተቀብሎታል። እነዚህ ግን እዚህ ሀገር ያሉ ለምሳሌ አንደኛው ፕሮፌሰር ጌታቸው ኃይሌ ናቸው አልቀበልም የሚሉት፣ ሁለተኛ ደግሞ ካናዳ ያለ ዶክተር ጳውሎስ ሚልኪያስ የሚባሉ ናቸው። ሁለቱም ሰዎች እንግዲህ የኢትዮጵያ ታሪክን ጽፈናል ወይም እናውቃለን የሚሉ ሰዎች ናቸው። እና ፕሮፌሰር ጳውሎስ ሚልኪያስ በጻፈው ላይ ያለው ይሄ ትችት አይደለም የማቀርበው ማለት ወይም አቃቂር አይደለም በመጽሐፉ ላይ ግን እኔና ፕሮፌሰር መሳይ ከበደ ከዚህ በፊት የጻፍናቸውን ታሪክ ይሄኛው ገረባብጦብን ገደል ከተተብን እና ብሎ ስለ ራሱ ነው የሚያለቅሰው። በቃ ወይ ጉድ ሆነን እንዴት ይሻለናል፣ ድሮ ያልነው ሁሉ እኮ ተበላሸብን አበላሸብን ይሄ ፕሮፌሰር ፍቅሬ ቶሎሳ እያለ በቃ ስለ ራሱ ነበረ የሚያዝ ነው እንጂ የኔን ስራ ወስዶ ተረት ነው ካለ አፈ ታሪክ ነው ካለ ለምን አፈ ታሪክ እንደሆነ በዝርዝር ውስጥ ገብቶ በማስረጃ ያስረገጠው ነገር የለም። በማስረጃ አቅርብ ብዬ ስጠይቀው እንደዛ ነው የኔ ተረት መሆኑን እኔ ተረት አይደለም ብዬ ነው የጻፍኩት ማስረጃ አቅርቤያለሁ። አንተ ደግሞ ተረት ነው ካልክ በል እስቲ አንድ ባንድ የወሰድክ ገጽ በገጽ ተረት እንደሆነ አሳየኝ አሳምን ብዬ ስለው እንደገና በሁለተኛ ዙር ዞሮ አሁንም እኔኑ ጥያቄ ይጠይቃል እንጂ ራሱ ያንን አይሰጥም አያረጋግጥም አፈ ታሪክ መሆኑን ምንም ማረጋገጫ የለውም። እና አነሳሱም ደግሞ የተነሳው ምክንያቱ ይሄ ሞቲቭ የሚሉት አልቴሪየር ሞቲቭ ነው ያለው ማለት የራሱ የግሉ ችግር ስለ ራሱ መጽሐፍ ጽፎ ከሆነ ከዚህ በፊት ስለዛ ወይኔ ጉድ አረገኝ ነው እንጂ የሚለው ወስዶ የኔን ተንትኖ ምንም የተናገረው ነገር የለም። ፕሮፌሰር ጌታቸውም እንዲሁ ጥያቄ ብቻ ነው የሚያቀርቡት። የእሳቸው ከዛኛው የሚለየው እነዚህ እንግዲህ እኔ እዛ ውስጥ 40-47 ይደርሳሉ በትክክል ብንቆጥራቸው ያቀረብኳቸው መረጃዎች፣ ከአርባ ሰባት ውስጥ አምስቱ መሪራ ሳማን በላይ የሚባሉ ሰው በልጅነታቸው ወደ ሱዳን ሀገር ሄደው የዛሬ 50 ዓመት አካባቢ በሱዳን ሀገር ውስጥ ኑቢያ በሚባል የጥንት የኢትዮጵያ ቤተ ክርስቲያን ፍርስራሽ ውስጥ በድንጋይ ሳጥን ውስጥ ብራናዎች አግኝተው እነዛም ብራናዎች ይዞ መጥተው በንጉሱ ጊዜ ዘመን ነው በኢትዮጵያን ታሪክ እውነተኛውን ሌላ ቦታ ምንም የሌለ ስላገኙ ያንን እያወጣጡ ከብራናው መጽሐፍ ጽፈው ነበረ። ታሪከ ነገስት ዘይት ማን ነው የኢትዮጵያ ትንሣኤ ታሪክ በሚል መጽሐፍ ጽፈው ብራናዎቹንም ይዞ አንድ ዶክተር ወልደ አብ ይባላል ካረሳሁት ስማቸውን በትክክል አሳዩአቸው። እኛም ቅን ምሁር ያን አይተው ይሄማ እውነተኛው የሀገራችን ታሪክ ነው፣ ነገር ግን አንተ አሁን ብታሳትመው ከዚህ ቀደም የተጻፉት ለምሳሌ ብዙ ታሪክ የጻፉ ሰዎች ነበሩና እነዛ የታሪክ ሰዎች ይቃወሙሃል። ለምን? እነሱ የጻፉትን ይሄ ስለሚገለብጥና እነዛም ሰዎች ስራቸው በድሮው ታሪክ ላይ የተመሰረተና የድሮውን ታሪክ በመጻፍ የሚተዳደሩና የሚያስተምሩ ስለሆኑ በእንጀራቸው ስለገባህባቸው አንተን ችግር ውስጥ ይከቱሃል። የንጉሠ ነገሥቱም መንግስት አገዛዝ አይለቅህም።
ስለዚህ ታገስና ወደፊት አውጣው አሏቸው። በደርግ ጊዜ ደግሞ ያው የፊውዳል ታሪክ ነው አሏቸው እና በዛን ሰዓት እንዳው መጽሐፍ ሁሉ የኢትዮጵያ ታሪክ የሚለው ለድሮውንም ቢሆን የሚቃጠልበት ጊዜ ነው። ሲቃጠልም ታይቷል። እነለገሳሷና ሌሎች ሆሮ የፊውዳል ታሪክ ይያሉ በተበዘከረና አንዳንድ ቦታ ያሉትን የጥንት መጽሐፍ ሁሉ ያቃጠሉበት ዘመን ነው። ስለዚህ ያንንም ዘለሉት እኚህ ሰው አሁን መጨረሻ ላይ በእነዚህ ጊዜ የመጣው ይምጣ ብለው አሳተሙት ይሄን መጽሐፍ የኢትዮጵያ ትንሣኤ ታሪክ የሚለውንና ሌሎችንም ብዙ መጽሐፍት አሳተሙ። ያንሻው እና እየተሻሙ ከማንም በፊት ይሄንን እነዚህ መጽሐፍት እየገዙ ያነበቡት ፕሮፌሰር ጌታቸው ኃይሌ ናቸው። እና እኔም ራሴ እኚህን መሪራ ሳማን በላይን ለማገዝ ጥቂት መጽሐፍትን ይዤ ሄጄ ወደ ዋሽንግተን ዲሲ በስብሰባ ላይ ፕሮፌሰር ጌታቸው ኃይሌን አግኝቻቸው ይሄንን መጽሐፍ ይዣለሁ ስላቸው ቶሎ ስታምጣምጣ ብለው ገዝተው ሌሎችም እንዳላቸው በስልክ ተነጋግረን በዚህ በሳቸው እኚህ ሰው የመጽሐፉት ላይም በሌላ ጊዜ በዛም ጊዜ እኔ ምን አልኳቸው እኚህ ሰው ያላቸውን ብራና እርሶ መርምረው በእንግሊዝኛ ቢጽፏቸው እና ኢየሱስ ክርስቶስ ለምሳሌ በኢትዮጵያ እንደኖረ ማስረጃ መጽሐፍ አላቸው ሰውየው ከ22 እድሜው እስከ 25 እድሜው ኢትዮጵያ ላይ ኖሯል ኢየሱስ ክርስቶስ እና ይሄንንም ደግሞ እነዚህ አርኪኦሎጂስቶች እና መሬት ቁፋሮ እና የታሪክ ጥናት ምርምር ከሚያደርጉት አንዱ ሰዎች ለምሳሌ ዶክተር ዮሐንስ ዘለቀ የሚባል አንድ ምሁር አለ ዋሽንግተን ዲሲ እሱ ሁሉ መስክሯል ሄዶ ዞሮ በኢትዮጵያ ውስጥ በየገዳማቱ ይሄንን እንደሚነገር ይሄ ነገር ኢየሱስ ክርስቶስ ኢትዮጵያ እንደነበር የት ቦታ እንደነበር ለምሳሌ ዋልድባን እሱ ነው የመሰረተው ነው የሚሉት ጎንደር ያለው ዋልድባን እና ያንን የሰማውን እሱ በፊት ቀደም ሲል ከዛሬ 30 አመት በፊት እኔ መጽሐፍ ላይ ሲያገኘው ወይ ጉድ ልክ የነገሩኝ እነዚህ በገዳማት ውስጥ ያሉት መነኮሳትና ጠቢባን ሊቃውንት እንደነገሩኝ ኢየሱስ እንደመጣ ያንተ መጽሐፍ ልክ እንደዛ ነው የሚናገር ይደንቃል ብሎ በአደባባይ ዋሽንግተን ዲሲ አሁን በቅርብ መጽሐፉን ሳስመርቅ መስክሯል። ፈረንጆችም ሄደው ወደዛ አንድ ፈረንጅም ጽፏል በቅርብ መጽሐፍ ከአንድ ሁለት አመት በፊት ዞሮ በጣና ደሴት ላይ በብዙ ኢትዮጵያ በጎንደር በጎጃም በሌላ ቦታም ሄዶ ኢየሱስ ክርስቶስ ኢትዮጵያ ውስጥ እንደነበረ ማስረጃ ፈረንጁም አቅርቦላቸዋል ከፈለጉ እና እንግዲህ ይሄንን ሁሉ ያዘውን ነገር ቢተረጎም ወደ እንግሊዝኛ ለኢትዮጵያ ክብር ይሆናል ብዬ እኔ እሳቸውን እርሶ ባኮን ቢተረጉሙ እነዚህን ሰነዶች ብዬ በራሴ ሳላስብ ለእሳቸው እና ለሀገር በማሰብ ሰውየውን ልጠይቅልዎት መሪራ ሳማን በላይን ልጠይቅሽ ፍቃደኛ ከሆኑ አልኳቸው። እሳቸውም እሺ በጣም ደስ ይለኛል ጠይቀው እሺ ካለሃሉ። ከዛ ሄጄ መሪራ ሳማን በላይን ስጠይቃቸው ነገሩ በጎ ነው ሀሳቡ ጥሩ ነው ያመጣኸው ለሀገራችን ክብር እኔም ፍቃደኛ ነኝ። ሆኖም ከዚህ በፊት ሌሎች እንደሳቸው አይነት እንደ ፕሮፌሰር ጌታቸው አይነት ምሁራን ነን የሚሉ ሰዎች መጥተው እስቲ አሳየን ብራናዎችህን እንዲህ እያሉ ላሳያቸው ስሞክር ከእኔ እጅ አውጥተው ለራሳቸው ሊወስዱና ለራሳቸው ስማቸውን ለማግነን በብራናዎቹም ገንዘብ ለማግኘት እና እኔን ለማጭበርበር ብዙ ሙከራዎች ስላደረጉ ከዛ በኋላ እጠነቀቃለሁኝ ለማንም ከጄ እንዳይወጣ በአደባባይ እኔ ወጥቼ ለጥሩ አስተማማኝ ሁኔታ ተገኝተው እንዳይጠፉ እንዳይሰረቁ እነዚህ ነገሮች የኢትዮጵያ ጠላቶች እጅ ገብተው ደግሞ እንዳይቃጠሉ ወይ ማን ነገር እንዳይሆኑ ዋስትና የሚሰጥ ሁኔታ ካለ በአደባባይ እሰጣለሁኝ። አሁን ግን እንደዚህ ተደርጎ በአንድ ግለሰቦች እጅ ውስጥ ገብቶ እነዛ ግለሰቦች ደግሞ የፈለጉትን ቢያደርጉበት እንዴት ሊኮን ነው? እና ስለዚህ አላውቃቸውም እና እኚህን ሰውዬ በደንብ በአካልም በምንም ስለማላውቃቸው ግን ስለሳቸው የምሰማው ሁሉ
ጥሩ ስላልሆነ ይሄ ነገር ይቆይና ወይ ወደፊት አስተማማኝ እኔ ማምንበት ሰው ከተገኘ ለመተባበር ዝግጁ ነኝ። ፕሮፌሰር ጌታቸው ግን በዚህ አይነት የምሰማው ወሬዎች ሁሉ መልካም ስላልሆኑ ስለሳቸው እባክህን ይቆይ ይሄ ነገር አይሆንም ከሳቸው ጋር አይሆንም። በዚህ ላይ ደግሞ ሳቸው ሰውየው ግሪኮችን አረቦችን እና በተለይ ግብጾችን አባቶቻችን ይላሉ። ሲሪያን ሁሉ የሲሪያን ካህናት ሁሉ አባቶቻችን ይላሉ። እኔ በደረስኩበት የታሪክ ምርምር ግን እነዚህ ሰዎች እንኳን የኛ አባት ሊሆኑ ጠላቶች ናቸው። የግብጽ ጳጳሳት ብዙዎች የመጡ አብዛኞቹ ኢትዮጵያን የጎዱ እነሱ ናቸው። እውነተኛውን የኢትዮጵያ ታሪክ አሁን እኔ የጻፍኩትን አይነት የያዘውን ኢየሱስ ክርስቶስ በኢትዮጵያ ነበረ ብዬ ስል እና ማስረጃ ሳቀርብ ነኝ እንዴት ኢየሱስ ጥቁር ሀገር ይመጣል ባይሆን ግብጽ እኛ ነጮቹ ጋር ይመጣል እንጂ ይህን መጽሐፍ የያዘ ሁሉ ንጉስ ሆይ የኢትዮጵያ ንጉስ ሆይ ግደልልኝ እጁን ቁረጥልኝ እያሉ የኢትዮጵያን ጠቢባን እንዲጠፉ አደረጉ። ምክንያቱም ንጉሱን የሚቀቡት የሚሾሙት እነሱ ስለሆኑ እነሱ ንጉሱን አለዛ ወግዝሃለው እያሉ እያስፈራሩ የኢትዮጵያ ጠቢባን እንዲጠፉና ይህም ታሪካችን በዚህ ምክንያት ተደብቆ እንዲኖርና እስከ ሱዳን ሸሽቶ እንዲወጣ እስከ ኑቢያ በሳጥን ውስጥ እስከሚቀበር እኔ እስከማገኘው ድረስ የሆነው በግብጽ ጳጳሶች ምቀኝነትና ተንኮል ስለሆነ እኔ የግብጽን ጳጳሶች አባቶች አልልም ነው የሚሉት እሳቸው። እኔም ፍቅሬ ቶሎሳም እንደዛ አውረም ነው እና ብዙ ጥፋት አጠፍተዋል እነዚህ የግብጽ ጳጳሶች። ስለዚህ እነሱ እሳቸው እያሞገሱ አባቶች እያሉ ከእንደዚህ አይነት ሰው ጋር እንዴት ነው የምሰራው ስራ? እኔ ኩሩ ኢትዮጵያዊ ነኝ። የኔ አባቶች የኢትዮጵያ ጠቢባንና ሊቃውንት ናቸው እንጂ አረብና ግሪክ አይደለም የሚሉ ቆፍጣና የሆኑ ሰውና የራሳቸው ኢትዮጵያዊነት አቋምና ስሜት ያላቸው ሰው ናቸው እኚህ መሪራ ሰማን የሚባሉት። በትምህርታቸውም ጠቢብ ናቸው። ቅኔ በጣም እንደሚችሉ ከተለያዩ አብረዋቸው ከተማሩ ሰዎች ሰምቻለሁ። እንደዚሁም ደግሞ በመድኃኒት እውቀት በጥበበ ድንጋይ ስለ ጂኦሎጂ እውቀት አላቸው። የሐረግ ስራ እውቀት አላቸው። የታሪክ እውቀታቸውን ጉድ ነው የምትለው። እኔ 7 ዓመት ነው ከእሳቸው ስቀስም የቆየው ታሪክ እና በጣም ሊቅ ናቸው በታሪክ። ኢትዮጵያ ውስጥ ገዳማት ያልዞሩበት የለም። ብራናዎች በሚስጥር ሁሉ ያሉ አንበዋል፣ መርምረዋል። እጅግ ጠሊቅ ጠቢብ ናቸው። የፈለከውን ጥያቄ ብትጠይቃቸው በማንኛውም መስክ ላይ የሚነግሩህ ነገር ዩኒቨርሲቲ ናቸው ሰውየው። ለካ ኢትዮጵያ የራሷ ዩኒቨርሲቲ አላት ትላለ። እሳቸው የውጭ ትምህርት አልተማሩም፣ የኢትዮጵያ ነው። ግን በፈለከው ጂኦግራፊ እንኳን ብትጠይቃቸው፣ ታሪክ ብትጠይቃቸው፣ ስለ መድኃኒት ብትጠይቃቸው፣ ስለ ጥበቦች አሰረ ነገር ሁሉ መልስ ለመስጠት የሚችሉ እግዚአብሔር ሲፈጥራቸው ጠቢብ አድርጎ የሰራቸው ሰው ናቸው ከትምህርት በተጨማሪ። እና እኔ ይህን ሁሉ መርምሬ አገናዝቤ በዚህ ምክንያት እኚህ ሰውዬ አዋቂ እንደሆኑ ተረድቼ ከእሳቸው መጽሐፍት ከብዙ መጽሐፍቶቻቸው ውስጥ 5-6 የሚሆኑትን ጠቅሼ ነገር ግን የእሳቸውን መጽሐፍ ደግሞ ማመሳከሪያ ማስረጃ የእሳቸውም ትክክል ለመሆኑ ከሌሎች ደግሞ 42 ጭብ በተጨማሪ የታወቁ ደራሲያን የታሪክ ጸሐፊዎች የጻፉትን ሁሉ አይቼ ያው መጽሐፍቶቹ ዝርዝሮቹ ዋቢዎቹ የመጽሐፌ መጨረሻ ላይ ተደርድረውላችኋል፣ አንባቢያም ማየት ትችላላችሁ። እና እኔም የተማርኩ ሰው ነኝ፣ አውቃለሁኝ እንዴት ዋቢ መጽሐፍ እንደሚመዘገብ እንዴት እንደሚጠቀስ። ማስትሬቴ እና ዶክትሬቴን ሳገኝ እንደዚህ አይነት ነገሮችን የአጻጻፍን ስልት እና መንገድ እና የሳይንሳዊ አጻጻፍን የተማርኩ ሰው ነኝ፣ እንደ ፕሮፌሰር ጌታቸው እንደ ሌሎቹም። ስለዚህ እኔም ራሴ ብሆን ያልሆነ ነገር ሀሰት አላቀርብም፣ እውነተኛውን ታሪክ ተረቱን እውነት ነው ብዬ አላቀርብም። እኔ ምክንያቱም የምጠየቅበት ነው፣ ህሊና አለኝ። ለኢትዮጵያ ህዝብ ደግሞ የውሸት ታሪክ አላቀርብም።
በሰነድ ላይ የተመሰረተና ያመንኩበትን ነው ያቀረብኩትና ትክክለኛ ታሪክ ነው እና እንግዲህ ፕሮፌሰር ጌታቸው እኚህ ሰው ሲከለክሏቸው ወደ ከኔ ጋር የኔን ሰነድ ልትነካ አትችልም ብለው ሲከለክሏቸው ተበሳጩ በጣም ተበሳጩና እንግዳው እኔ ውስጡ ከሌለሁበት ተረት ነው እያልኩ ነው የምናገረው ተረት ነው የሚጽፈው ማስረጃ የለውም እላለሁኝ ብለው ተነስተው አሁንም ፍቅሬ ቶሎሳ እና አማን በላይ ተረት ነው የጻፉት መጀመሪያ አማን ተረቱን ጻፈ ከዛ ፍቅሬ ተከተለ ብለው እንደዚህ አይነት የሐሰት ወሬ እያወሩ ይገኛሉ በጣም ጥሩ እንግዲህ ፕሮፌሰር እዚ ላይ በጣም ጥሩ እዚ ላይ እንግዲህ እኔ አሁን ማንሳት መፈልገው ነገር አለ በታሪክ ጥናት ውስጥ 3 ዘርፎች አሉ ጥንታዊው መካከለኛውና የዘመናዊው ታሪክ የተጻፈ ነው ያለው በዚህ መሰረት አብዛኞቹ ከቅርብ አመታት ወዲህ የምናያቸው በመካከለኛው ዘመን ታሪክና በዘመናዊው ታሪክ ላይ ብቻ የሚያጠነጥኑና አብዛኛዎቹም እንዲያውም የፈጠራ ታሪክ የሆኑ ናቸው ብለን የምናያቸው በርካታ የሆኑ በወቅቱ የነበሩትን የነገስታትም ሆነ ሌሎች የሰሯቸውን መልካም ነገር ሁሉ ከአዲስ አስተሳሰብ ከመጣው የኮሙኒስት አስተሳሰብ ጋር ተጠንስሶ ልክ ጥሩ ነገር እንዳላደረጉ ተብሎ ብዙዎቹ ነገሮች ውድቅ እየተደረጉ የተጻፉበትም የመካከለኛው ዘመን ታሪክ አለ ከዛ በዘመናዊው ታሪክም ተራራን ከተቀጠ ግድግዳን ከተቀጠ የበሳሰሉት ነገሮች እየተጻፉ እየተኳሉ በሚቀርቡበት ጊዜ አንድም ሰው እንዲህ አይነት ተቃውሞ ወዲያውኑ ተነስቶ የተረት ነው ወይ የትክክል አይደለም ብሎ ሲነቅፍ ለመጀመሪያ ጊዜ መስማቴ ነው ይሄም እናልባት እንግዲህ የነኩት ነገር ወደ ዳር ወጣው የጥንታዊውን የታሪክ አሻራችንን አባራ አራግፎ መነሳቶ ሊሆን ይችላል ይሄን ሁሉ አባራ አስነሳው እና በተለይ እኔ ልጠይቀውን ፈልገው ከመካከለኛውና ከዘመናዊው ታሪክ እንደሌሎቹ ወጣ ብለው ጥንታዊውን ታሪክ እንዲያጠኑ ያስገደደው ምንድን ነበር ነገርን ከስሩ ውሃን ከጥሩ እንደተባለው በዚያ ምክንያት ነው ወደ ስሩ ገብቼ እንግዲህ እስቲ ለውነቱን ምክንያቱም ታሪካችን የመቶ ዓመት ታሪክ ብቻ ነው እየተባለ በፖለቲከኞች የሐሰት ወሬ እየተሰራጨ የኢትዮጵያን ታሪክ ማጥፋትና ማንቋሸሽ ተጀምሮ ያውላችንም እናውቃለን ብዙ ምሁር ተብዬዎች ሁሉ ያንን ያረጉ እንዳውም ከዛም በላይ አዲስ ታሪክ እየጻፉ የነሱን ፖለቲካ ለማራመጃና ለማረጋጋጫ ታሪክን የፖለቲካ ቅድጅት ማግኛና የፖለቲካ መሳሪያ ስላደረጉት ይሄም ያንገበግበኝ ስለነበር እኔ ደግሞ ዛሬ አይደለም አየህ ታሪክ መጻፍ ጀመርኩት ባለፉት 27 አመታት ታሪክ ጽፌያለሁ የኢትዮጵያን ታሪክ በተለይም አቶ መለስ ዜናዊ ለምሳሌ የአክሱም ሐውልት የትግራይ ህዝብ ነው ለወላይታው ምኑ ነው የጎንደር ቤተ መንግስት ለያማራው ነው ያ ለኦሮሞ ምኑ ነው እና እንደዚህ የመሳሰለ ንግግር ሲናገሩ እኔም በዛ ላይ እንደተሳሳቱ የዛሬ 25 አመት ማንንም ሰው ሳይል እኔ መጀመሪያ ያልኩት በማስረጃ ደግፌ በኢትዮጵያ ሪቪው ጋዜጣ ላይ ተሳስተዋል ለጉራጌ እና ማነው ለጉራጌ ምኑ ነው ነው ያሉት የትግሬ ማነው የአክሱም ሐውልትና የአክሱም ከተማ ለጉራጌ ምኑ ነው የትግራይ ብቻ ነው ለማለት ነው የፈለጉት የትግሬዎች ብቻ ነው ለማለት እና እኔ ደግሞ አይ ተሳስተዋል ምክንያቱም እነዚህ ጉራጌዎች ጉራ ከሚባል እዛው ትግራይ ውስጥ አካባቢ ካለ ቦታ ተነስተው በአዝማች ግርማይ መሪነት ወደ አሁን የጉራጌ ሀገር ወደሚባለው ወደ ሸዋ መጡ እንጂ ከሌላ ቦታ አልመጡም ስለዚህ እነሱም በዛ ውስጥ ተሳትፈዋል ማለት ነው ከዚህም በላይ ደግሞ እውነቱን ለመናገር የአክሱም ስልጣኔ ሁሉም ኢትዮጵያውያን የተሳተፉበት ነው በወቅቱ ብዬ ማስረጃ ለዛ አቅርቤ እንደዛ ለመሆኑ ሞገትኳቸው የጎንደርም ቤተ መንግስት ቢሆን ለኦሮሞ ምኑ ነው የአማራ ነው ያሉት ትክክል እንዳልሆነ ምክንያቱም ጎንደር አንደኛ ንጉሰ ነገስቶቹ ራሳቸው የኦሮሞ ደም አለባቸው ሁለተኛ ደግሞ በጎንደር ከተማ ውስጥ ከአፄ ሱስንዮስ ጀምሮ
ጎንደር ኦሮሞይ ሰልጠነውበት ነበር። ምክንያቱም አጼ ሱስንዮስ በልጅነቱ ተማርኮ በረሃ ሄዶ ማነው ተማርኮ በኦሮሞ ባላባቶች እጅ አድጎ ራሱ እንደ ኦሮሞ ሆኖ እነሱ የረዱት የኦሮሞ ጦር ሰራዊት ረድቶት ነው ወንድ ከዘመዶቹ ተዋቅቶ መንግስትን ገልብጦ ይዞ በጎንደር ላይ ሰፍሮ እነሱን በጎጃምና በጎንደር ኦሮሞዎች እንዲሰለጥኑበትና እንዲገዙት እስከ ነፍጠኛ ደርሰው አማራና ኦሮሞ የጎንደርና የጎጃም አማሮች ሲያምፁ በአጼ ሱስንዮስ ላይ ጎንደርንና ጎጃምን በተለይ ጎንደርን ስንት ያቃጥለውታል በኦሮሞ ሰራዊት ሄዳችሁ ምቱት ብለውና ኢልማና ደንሳ የሚባሉ አሁን ድረስ ያሉ ከተሞች ጎጃም ውስጥ ቦታዎች የኦሮሞ ብርጌዶች የአጼ ሱስንዮስ የሰፈሩባቸው ናቸው። እና እስከዚህ ደረጃ ድረስ ኦሮሞዎች በኋላም ደግሞ ከና አጼ ዮአስ ጀምረው እናቱ ወለተ በኤፍሳቤህ የምትባል ዋቢ ነው እውነተኛ ስሟ የኦሮሞ የእጁ ኦሮሞ ነች። ከዛ ጊዜ ጀምረው በጠቅላላ ኦሮሞዎች በጎንደር ብቻ ሳይሆን በኢትዮጵያም በሸዋም በሞላ በኋላም በዘመነ መሳፍንት ከትልቁ ራስ አሊ እስከ ትንሹ ራስ አሊ ድረስ ወደ 61 አመት አካባቢ በዘመነ መሳፍንት በሚባለው ኦሮሞዎች ናቸው የሰለጠኑ በጎንደር የገዙና አቶ መለስ ዜናዊ የኢትዮጵያ መሪ ተብለው የኢትዮጵያን ታሪክ ባለማወቃቸው ይሄን እንደዛ አይነቱን የማይገባ ነገር እንደተናገሩ እኔ ነኝ በማስረጃ ያቀረብኩት። ይሄ ሁሉ የመሪ ራስን መጽሐፍ ከማግኘቴ በፊት ነው ይሄን ሁሉ የጻፍኩት። ኮመን በእንግሊዝኛ ነበር የነበረው Common Factors Uniting the Peoples of Ethiopia and Oromo Contribution to Ethiopian Civilization 2. Nobles of Oromo Descent Who Ruled Ethiopia 3. Tigray Contribution to Ethiopian Civilization 4. Amhara Contribution to Ethiopian Civilization 5. Nugusa Nagast ባለሙሉ ስልጣን እንደራሴ ኤምፐረር ፕሬዚዳንት 6 እና ሌሎችም እንደዚህ መሳሰሉ የዛሬ 25 26 27 23 አመት አካባቢ ጽፌ በአለም ዙሪያ የተደነቁና የተመሰገኑ ድርሰቶችን ነኝ ያረኩ ሰው ነኝ። ምሁራን ሁሉ በየጎሳው ገብቶ ኢትዮጵያን ክዶ ጎሰኛ ሆኖ ሳለ እኔ በኢትዮጵያዊነት ጸንቼ አውቄ ማንነቴን ኢትዮጵ ልጅ ኢትዮጵያን በስሙ ያስጠራው ኢትዮጵ የተባለ የዛሬ 4000 ዓመት የኖረ ንጉሠ ነገሥት ካህን የነበረ ትልቅ ሰው የመልከ ጸዲቅ ልጅ የኢየሩሳሌም አብርሃም ሄዶ የሚሰግድለት ነው የመልከ ጸዲቅ የሳሌም ንጉሥ የሱ ልጅ ነው ኢትዮጵ ኢትዮጵያ መጥቶ ጎጃም ላይ ሰፍሮ ኢትዮጵያን ያስጠራ የንጉሥ ንጉሥ የካህን ካህን እንዳባቱ እንደ መልከ ጸዲቅ ሆኖ ያን ሁሉ ስለማውቅ ነው ማንነቴን የዛዘር አንተም የዛዘር ነህ። ሁላችንም ኢትዮጵያውያን በኢትዮጵያ ስም እንጠራ ሁሉ ኢትዮጵ ስለሆነ አባታችን የቆረቆራትና ያሳደጋት ኢትዮጵያን በደምም አስር ወንዶች ወልዶ የሱ ልጆች ስለሆነን ሁላችንም በዚህ ምክንያት እኔ ኢትዮጵያዊነት ስለሚሰማኝ የድሮውን ታሪክ ሁሉ ለምን ልጽፍ ቻልክ የትንቱን ያልከው ይሄንን የአባቶቼ ማን እንደሆኑ ስላወቅኩ እናቶቼ ማን እንደሆኑ ወደ ኋላ ሄጄ ታሪክን መርምሬ ከዛም ከኢትዮጵም በፊት የዛሬ 4550 ዓመት አካባቢ የመጀመሪያው በታሪክ የተመዘገበ ንጉስ ዚዮኔ የሚባል እንዳለ ተረድቼ ከሱ በኋላም የነገሰ ዘውድ ጭኖ ሰፍታህ የተባለ ሰፍታህ እስከነ ስሙ ሁሉ ከየት እንደመጣ ይህንን ሁሉ አጥንቼ ኮርቼ በታሪካችን ሀሰት እንደሆነ የመቶ ዓመት ታሪክ የሚባለው ወይም የሁለት መቶ ተገንዝቤ እውነቱን ለኢትዮጵያ ሕዝብ ለማሳየት እና ማንነታችንን እንድናውቅና የኢትዮጵ ልጅ እስከሆነ ድረስ እርስ በርስ መገዳደል እና ደም መፋሰስ እንደማይገባን በማስረጃ ለማቅረብ በዚህ ምክንያት ነው ከስሩ እንዳልኩት ነገርን ከስሩ ታሪክን ውሃን ከምንጩ አይደለም የሚባለው ነገርን ደግሞ ከስሩ እንደተባለ በዚህ ምክንያት ነው ያንን ሊያደርግ የቻልኩት።
በጣም ጥሩ እንግዲህ ቀጥዬ እንትን የማደርገው ምንድነው ዋነኛ ለዕለቱ መወያያ ርዕስ አድርገን ያቀረብነው በቅርቡ ያሳተሙትን መጽሐፍ አስመልክቶ ነው እና ከዚች መጽሐፍ ላይ በተለይ የአማራና ኦሮሞን ባለፉት 25 ዓመታት ውስጥ ከፍተኛ የሆነ የዘር ጥላቻ ሲዘራባቸው የቆዩ ሁለት ራስ በራስ ልክ እንደሚፈላለጉ ሆኖ ሌሎቹ ደግሞ ለኢትዮጵያ አዘን የሚሉ ኃይሎች ሁለቱን ለማስታረቅ የሚል አዳዲስ ፈሊጦችን ይዘው መጥተው በፖለቲካ መድረኩ ላይ ሲወላገዱ የታዩበት ሁኔታ አለ እና ይህንን ነገር በትክክል ያከሽፋል የሚለው ነገር የብዙዎችን ቀልብም ስቦ ለተቃዋሚም ሆነ ደጋፊውን እንዲያንቀሳቀሱ ያደረገው ዋነኛ ምክንያት ነው እና ዋናውን መጽሐፉን ገዝተው የሚያነቡ ቢሆንም አጠቃላይ እዚች ላይ ስለ ሁለቱ የዘር ግንዶች አመጣጥ ላይ የተቀሷትን የተወሰኑ ነገሮች ለግንዛቤ በቃል የሚሉትን ለአድማጮቻችን ቢያስረዱልን። አዎ እንዳልኩት የኔ መጽሐፍ የኦሮሞና የአማራ እውነተኛው የዘር ምንጭ የሚል ነው አርስቱ። ይህ እንደዚህ ቢልም ስለ ሁለቱ አርስቱ ስለ ሁለቱ የኢትዮጵያ ታላላቅ ግንዶች የሆኑት ኦሮሞና አማራ ቢሆንም ውስጡ የኢትዮጵያ ታሪክ ነው ነገሩ። ነገር ግን ሁለቱ ባለመግባባት እርስ በርስ ደም ሲፋሰሱ ስላየው አዝኜ፣ ወንድማማቾች እንደሆኑ ደግሞ እኔ ስላወቅኩኝ አንደኛ፣ ሁለተኛ ደግሞ ታሪካችን ስለተዛባ፣ ለምሳሌ አማራን ከደቡብ አረቢያ ፈልሶ የመጣ ነው ብሎ የጻፉ ተባለ ታሪኮች አሉ። ኦሮሞንም እንደዚሁ መጤ ነው ከእስያ ተነስቶ በማዳጋስካር አቋርጦ በሞምባሳ ኬንያ ዞሮ ኢትዮጵያ የገባ ባዕድ አይነት አድርገው ስላቀረቡት፣ እኔ ታሪክን ስመረምር ግን ይሄ ውሸት መሆኑን ስለተረዳሁና ሁለቱም ኢትዮጵያ ውስጥ በተለይም ጎጃም ጣና ደሴት ውስጥ ሁለቱም እንደተፈጠሩ ስለተገነዘብኩ እውነቱን ላወጣ ተነሳሁ። በተለይም ኦሮሞዎችን ልክ የዛሬ 500-600 ግፋቢል 700 ዓመት ወደ ኢትዮጵያ እንደመጡ ወራሪዎች ስላየዋቸው፣ አማሮችንም ከነሱ ቀደም ብለው እንደመጡ ግፋቢል የዛሬ 1000 ዓመት 1500 ዓመት አካባቢ ወደ ኢትዮጵያ እንደመጡ ስለተደረጉና እኔ ባገኘሁት የታሪክ ምርምር ደግሞ ይሄ ሐሰት መሆኑንና ዘመኑም ቢሆን የዛሬ 3600 ዓመት እንደሆነ እና አባታቸውም የአባት ግንዳቸውም አንድ ሰው ደሸት የሚባል ወይም ደሴት የሚባላል ሸና ስለሚወራረስ፣ አሁን እናንተ እስራኤል ሀገር ለምሳሌ ሾላም ትላላችሁ፣ ሌላው እኛ ኢትዮጵያውያን ሰላም እንላለን። ሸና ስለሚወረስ እዛም ደሸት ወይም ደሴት ይባላል ሰውየው እና ጠቢብ ነው፣ ሊቅ ነው። የኢትዮጵ ዘር የመልከ ጸዲቅ ዘር የኢትዮጵ ዘር ነው። እሱም እንደነሱ የካህን ካህን ነው፣ የንጉስ ንጉስ አዋቂ ነው፣ መጽሐፍት መርማሪ ነው፣ ፈላስፋም ነው፣ ነቢይም ነው እና ከሱ አራት ወንዶች ልጆች ወለደ። መደባይ፣ መንዲ፣ ጅማ፣ ማጅ የሚባሉ አሁን እነዚህ ስሞች በሞላ ኢትዮጵያ ውስጥ አሉ። ለምሳሌ መንዲ ወለጋ ውስጥ አለ፣ ማጂ እና ጅማ ያው እዛው እንዳለ ኢትዮጵያ እናውቀዋለን። ቀጥሎ መደባ የሚባለው በትግራይ ውስጥ አሁን ወደዛ ፈቀቅ ብለው እየበዙ ሲሄዱ ከጎጃም ለቀው ወልቃይት ናቸው ወደ ትግራይ አካባቢ እዛ አሉ እና እነዚህ ተባዝተው፣ ለምሳሌ ማጂ የተባለው አማራን ወለደ እና እንግዲህ ይሄ ደሸት የኦሮሞ ሌሎቹ ቋንቋ እየለዩ ሲሄዱ ከሌላ ህዝብ እየተደባለቁ ኦሮሞና አማራ መባል ጀመሩ በቋንቋ ምክንያት። ዘራቸው ግን የእሱ ልጆች ናቸው፣ የደሸት የፈላስፋው ልጆች ናቸው እና ጥንት ደግሞ ኦሮሞዎች መደባይ ነበር የሚባሉት፣ በኋላ ነው ኦሮሞ የተባሉት እና ይሄንን ሁሉ በማስረጃ አቅርቤ የአንድ ዘር እንደሆኑ አማራና ኦሮሞ፣ ዝቅ ሲል የደሸት ልጆች፣ ከፍ ሲል ደግሞ ኢትዮጵ የተባለው ሰው 10 ወንዶች ወልዶ ከነዛ ውስጥ ለምሳሌ አንደኛው ስሙ ከአስሩ ወንዶች ቶላ ነው። ቶላ ደግሞ በወለጋ የአጎቴ ስም ነው እና እንዴት የአጎቴ ስም የኢትዮጵያ ወጣው ለልጆቹ የዛሬ 4000 ዓመት እንዴት የኔ የኦሮሞ አጎት ስም ሆነ? ግንኙነት ከሌለው ከኢትዮጵያ ጋር ኦሮሞዎች ከኢትዮጵያ ጋር እና ከኢትዮጵያ ጋር ግንኙነት ከሌላቸው
እንዴት ሊሆን ቻለ? ሱባ ሚል ነው አንደኛው ደሞ ከልጆቹ ስም። ሱባ ሆነ አዲስ አበባ ከተማ ወጣ ብለ መናፈሻ ያለ ትልቁ የአፍሪካ መናፈሻ ነው ግን የጥንት መናፈሻ ነው። ሱባ የሚለው ቃልም የኦሮሞዎች ስም ነው። ግን ኢትዮጵያ ነው የዛሬ 4000 ዓመት ለልጆቹ ከሰጣቸው። አዜብ የሚለው ስም ሁሉ አሁን እናውቀው ንግስት አዜብ የሚለው ከሱ ልጆች አንዱ የወጣ ነው። አዜብ የሚለው የሱ ልጆች ስም ነው። እና እንደዚህ ያለ ብዙ ማስረጃዎች አሉ። ኢትዮጵያ 10 ወንዶች ወልዶ እነዛ ወንዶች ደግሞ በኢትዮጵያ ላይ ተባስተው የኛ የሁላችንም ከፍ ሲል የሱ ደም የኢትዮጵያ ደም ውስጣችን አለ። ሁላችንም የኢትዮጵያ ዘር የሆነ ሰዎች ሁሉ ውስጥ ዝቅ ሲል የደሸት አለ በጎጃም። ስለዚህ እነዛ ተባስተው ነው አሁን ዛሬ ኢትዮጵያውያን የሚባሉት ሁሉን አማራውን፣ ኦሮሞውን፣ አፋሩን፣ ሀዲያውን፣ ከምባታውን፣ ሱማሌውን ሳይቀር ትግሬውን፣ ሌላውን ሁሉ ኢትዮጵያ ያለውን በደፈናው ከከፍ ሲል ኢትዮጵያን በስሙ ያስጠራው ዝቅ ሲል ከደሸት በጎጃም ላይ ያለው የነሱ ልጆች አራቱ ተባስተው ከዛ የወጣን እንደሆነ በመጽሐፌ ላይ የዘር ሀሮጉን ሁሉ ማብ የወልድ ማብዬ በደንብ ቁልጭ አድርጌ አስቀምጫለሁ ለሚያነብሰው። እና ስለዚህ የሰላምና የፍቅር መጽሐፍ ስለሆነ መጋደል የለብንም። ኢትዮጵያ ትበቃለች ለሁሉም ሰው። ስለዚህ አንድ ዘር እስከሆነን ድረስ በሰላም መኖር አለብን እና መገዳደል የለብንም። ቋንቋችን ቢለያይም ዘራችን አንድ ነው። ወሳኝ ቋንቋ አይደለም። ጎሳ ማለት ቋንቋ ማለት ነው። እና ስለዚህ በኔ አሁን አንድ ምሳሌን መሰጠው ሁሌ ጀርመን ሀገር አንድ ልጅ በጀርመን ቋንቋ የሚናገር ወልጃለሁ። አሜሪካ መጥቼ ደግሞ እንግሊዝኛ የሚናገር ልጅ ወለድኩ። ያኛው ልጄ ጀርመን ቋንቋ ስለተናገረ ይሄኛው እንግሊዝ ስለተናገረ ወንድማማች መሆናቸውን ይፍቀዋል ቋንቋው? አይፍቀውም። ለምን? ደም ነው ወሳኝ። ዘራቸው ደማቸው አንድ ነው። የኔ ደም ነው። እኔም አማርኛ ስለተናገርኩ ወይ ኦሮሞኛ ይፍቀዋል አባትነቴን? ልጆቼ እንግሊዝና ጀርመን ስለተናገሩ እኔ አማርኛ ኦሮሞ ስለተናገርኩ አይፋቅም። ልጆቼ አባትነቴ አይሰረዝም። ስለዚህ ወሳኙ ቋንቋ ሳይሆን ዘር ነው። በዘር የኔ ደም ነው ወንድማማች የሚያረጋቸው እኔንም አባት ለነሱ የሚያረጋኝ። የኢትዮጵያም ህዝብ እንደዛ ነው። ደሙ አንድ ነው። ቋንቋ የተለያየ አለ። 82 ቋንቋ አሉ ይባላል። ልክ እንደ ጀርመንና እንግሊዝኛው ልጆችን ባዕዳን እንደማያደርጋቸው ኢትዮጵያ ውስጥ ያሉትም ሰዎች የተለያየ ቋንቋ ስለተናገሩ ባዕዳን አይደሉም። ለምን? ዘራቸው አንድ ነው። የኢትዮጵያና የደሸትና የሌሎችም እዛ ያሉ አባቶቻችን እናቶቻችን ነው። ይሄን ነው መጽሐፍ የግልጽ አድርጎ የሰላምና የፍቅር መጽሐፍ ነው። ወደፊት መራመድ የምንችለው በዘራችን አንድ ኢትዮጵያዊ የኢትዮጵያ ልጆች የኢትዮጵያ ልጆች ስለሆንን ወደፊት በፍቅር በሰላም እንገስግስ። ጎሰኝነት ቀርቶ ነው የሚለው መጽሐፌ። ይሄንን ህሊና ያለው ሰው እንዴት ይቃወማል ይሄንን? እና በማስረጃ ነው ያቀረብኩት። ይሄ ነው ባጭሩ። በጣም ጥሩ። እኔ ከዚህ ጋር ሊቀ ካህናት አዳነ ትኩዬ በኢትዮጵያ ይሁዳውያን መንፈሳዊ አባት ናቸው። እንዲያውም በቅርብ ባሳተሙት በሂብሩ ቋንቋ ነው ያሳተሙት። በዚህ መጽሐፋቸው ላይ የጠቀሱት አንደኛው ትልቁ ነገር ከእርስዎ ጋር ሚስማማ ሆኖ ያገኘሁት ነገር አለ። እርሳቸው የሚሉት እንዴት ነው? በጊዜ ብዛት በተፈጥሮ ችግሮችም ሆነ በጦርነት በሌሎችም መስኮች ድሮ የታሪክ ላይ የነበረው የጂኦግራፊ አከላለል ወይም ደግሞ የሰፈሩበት ህዝቦች ወደ ተለያየ አካባቢ ሄደው የነበሩበትን ቦታ ርቀው ጥለው ሄደው ወደ ሌላ ሰፍረው የሌላ ህዝብና የሌላ አገር ሰው ሆነዋል። ነገር ግን ኢትዮጵያውያን በተከታታይ መሬታቸውን ሳይለቁ በዛው ላይ ነው ያሉት የሚል በደንብ ታሪክን አጣቅሰው የጻፉት ጽሑፍ አለ እና አሁን እርስዎ ከጻፉት ጋር ስመለከተው በእርግጥም የተወሰኑ ዘሮች ወደ ሌላ ቦታ ላይ ሁሉ ሳይፈልሱ የዘር ግንዳቸውን ጠብቀው መጀመሪያ በሰፈሩበት ቦታ ላይ ከዓመታት በኋላ ተገኙ የሚለው የሁለታችሁ ግንኙነት ያለው ነገር ሆኖ አግኝቼዋለሁ። በሌላ በኩል እንደገና እርስዎ በጻፉት ሌላ እርስዎ በጻፉት አንድ ትልቅ ነገር ምንድን ነው? ዘ ሂድን ኤንድ አንቶልድ ሂስትሪ ኦፍ ዘ ጂውሽ ፒፕል ኤንድ ኢትዮጵያንስ ሚል መጽሐፍ ጽፈው ለብዙ የእስራኤል ፓርላማ አባላትም ደርሶ ጉዳዩን ተመልክተው አሁን እንዲያውም ወደ ዕብራይስጥ እንዲተረጎም ሁሉ ለማድረግ ዝግጅት እያደረጉ ያሉበት ሁኔታ ነው ያለው። እዛ ላይ የጠቀሷቸው በጣም የሚያስገርሙና የህዝቦችን ግንኙነት ከዚህ መጽሐፎ ቀድመው በዛች አነስተኛ ጽሑፍ ላይ እንደዚሁ አስቀምጠዋታል እና ስለዛች የሚሏት ነገር ይኖራል? አዎ፣ በዛም ላይ መጽሐፉ ዘ ሂድን ኤንድ አንቶልድ ሂስትሪ ኦፍ ዘ ጂውሽ ፒፕል ኤንድ ኢትዮጵያን ይችላል። አንተ እንዳልከው ትርጉሙ በአማርኛ ስናየው የተደበቀውና ያልተነገረው የአይሁዳውያንና
የኢትዮጵያውያን ታሪክ ይላል ይሄ መጽሐፍ። እሱ ምንድነው በመጽሐፍ ቅዱስም በቶራም ያልተጠቀሱ ወይም በጥቂቱ የተጠቀሱ መጽሐፍት በማገላበጥ እንደዚሁ በቂ በርካታ መጽሐፍትን በማየት በመጽሐፍ ቅዱስም ያሉትን በቶራም ያሉትንም በሌሎችም ሁሉ በማገናዘብ ነው ይሄን የጻፍኩት። የራሴ ኦሪጅናል ስራ ነው። የኛ ዝምድና አያችሁ እዛ እስራኤል ላላችሁት እንድታውቁ መፈልገው የኛ ከእስራኤሎች ጋር ዝምድና የስጋ ዝምድና የተጀመረው አብርሃም በህይወት እያለ ነው። እንዴት ብትሉ አብርሃምና የኢትዮጵያ አባት መልከጼዴቅ የኛ የሁላችንም አባት ማለት ነው። መልከጼ በሁለት በኩል አባቶች አሉን። በአብርሃም በኩል አባት አለን፣ በመልከጼዴቅም አባት አለን። በተለይኛ ኢትዮጵያውያን እስራኤል ያላችሁ በዚህ ልትኮሩ ይገባል። ከሌሎቹ እስራኤላውያን በላይ እናንተ ለአብርሃም ቅርበት አላችሁ እና ለመልከጼዴቅም ቅርበት አላችሁ። ይህ መልከጼዴቅ የንጉስ ንጉስ የካህን ካህን የሆነው ሰው ደግሞ አብርሃምና እስራኤላውያኖች እስራኤልን ኢየሩሳሌምን ከመያዛቸው በፊት ኢየሩሳሌምን ያስፋፋና የቆረቆረ በሚስቱ በሳሌም ስም ማታውቁ ለምን ኢየሩሳሌም እንደሚባል ካላችሁ የሰላም ሰማይ እንደማለት ነው። ኢዮር የሚባል ሰማይ አለ፣ የመጀመሪያው ሰማይ። ከዛ ውስጥ ሰባት ሰማያት እግዚአብሔር ፈጥሮ ኢዮር አለ የመጀመሪያው ነው። እና ያንን ለማስታወስ ነው የኢዮር ሳሌም። በሌላ አነጋገር የሰማያዊ ሰላም ማለት ነው ኢየሩሳሌም ማለት። እና ለሚስቱ ያን ስም ሰይሞ ያንን ከተማ ያሳደገ የኢትዮጵያ አባት የኛም አባት የሆነው ይህ በመጽሐፍ ቅዱስ ላይ በቶራ ውስጥ የተጠቀሰው የአብርሃም ወዳጅ የነበረው መልከጼዴቅ የሳሌም ንጉስ ተብሎ የተመዘገበው ሰው ነው። የንጉስ ንጉስ ነው፣ የካህን ካህን ነው። ስለዚህ በዛ ዙሪያ ያሉ የሶዶምና ገሞራ ህዝቦች ሁሉ ሄደው በንጉስነቱና በካህንነቱ ይሰግዱለታል፣ አስራት ይሰጡታል፣ ይባርካቸዋል። እሱ ደግሞ አብርሃምም ሶዶምና ገሞራን በጦርነት አሸንፎ ባሸነፈ ጊዜ አስራት ይዞ የሄደው ለዚህ ለሳሌም ንጉስ ለነበረው ነው። አብርሃም ገና ከርታታ ሆኖ በድንኳን ነበር የሚኖረው። በእግዚአብሔር ያመነ ጥሩ ቀና ሰው ስለነበረ ያው ገና አልተሰጠም ነበረ ኢየሩሳሌም እና ፍልስጤም ለልጆቹ አልተሰጡም። ልጆቹም አልተወለዱም። ይስሐቅ ብቻ ነው የተወለደው። ሌሎቹ አልተባዙም ነበረ እና ስለዚህ አብርሃም ከርታታና ብቸኛ በነበረበት ዘመን እየሄደ ለዚህ ለኢትዮጵያዊ አባት ለእኛ አባት ለሆነው ለኢየሩሳሌም ቆርቋሪ ለሆነው ለመልከጼዴቅ ሄዶ አስራት እየሰጠ አክብሮ ቅስናውን የንጉስ ንጉስ የካህን ካህን ስለሆነ መልከጼዴቅ እየሰገደለት እያከበረው አብርሃም እያከብረው ነበረ እና በዚህ ጊዜ ሁለቱ ወዳጆች ሆነው በኋላ አብርሃም ሳራ ሚስቱ ከሞተች በኋላ ከቀጡራ የወለደው ምድያም የሚባል ልጅ ነበረው እና ያ ልጁ የኢትዮጵያ ደግሞ መጥቶ ኢትዮጵያ ላይ ሰፍሮ ከወለደ በኋላ 10 ወንዶችና 3 ሴቶች ልጆች፣ አንደኛዋ ሚልካ የምትባለዋ የአብርሃምን ልጅ አገባች። ከቀጡራ የወለደውን ልጁን ምድያምን አገባች። እንግዲህ በስጋ ተዛመድን። ሎጥ ደግሞ የሱ የአጎቱ ልጅ ሎጥ የሚባለው አብሮት ነበርና የሱ ልጅ ደግሞ ሌላዋን የኢትዮጵያ ሴት ልጅ አገባ። እንግዲህ ዝምድና የስጋ ዝምድናችን ተመልከቱት። ከዛ ጊዜ ነው የሚጀምረው የኛ እና ከዛ ጊዜ ጀምሮ ስለሆነ ኢትዮጵያ መጥቶ ኢትዮጵያ ላይ በሰፈረ ጊዜ በተልእኮ ቃና ላይ ሰፍሮ ንጉስ ሳለ አብርሃምም ሊጠይቅ እሱን አማቹ ስለሆነ ኢትዮጵያ ድረስ መጥቶ እንደኖረ አብርሃም ማስረጃዎች፣ ሰነዶች ተገኝተዋል። ስለዚህ ታሪካችን እኛ ከምናስበው በላይ ነውና አሁን እናንተ ስትኖሩ በእስራኤል ዘረ ኢትዮጵያውያን የሆናችሁ ሁሉ ቤተ እስራኤሎች ሁሉ እንድትኮሩ የሚገባው አንደኛ ኢየሩሳሌም በአንድ ወገን አባታችሁ የእናንተ መልከጼዴቅ የተባለው አባታችሁ አብርሃም አክብሮት የሚሰግድለት አስራት የሚሰጠው እሱ እንደቆረቆራትና እንዳስፋፋት ኢየሩሳሌምን እወቁ። ኩሩ በዛ የራሳችሁ ነው መሬቱ አሁንም ቢሆን
በወዲህም በቤተ እስራኤልነታችሁም የእናንተው ነው። ስለዚህ በሁለት ወገን ነው የእናንተ፣ ከሌሎች እስራኤሎች የተለየ ነው የእናንተ የሚሆነው እሱ። እና ይሄ ስለሆነ ኩሩበት ማንም ሊያሳድዳችሁ ወይንም ሊነቅፋችሁ ወይም ሀገራችሁ አይደለም ሊላችሁ አይችሉም። ምክንያቱም የእናንተ ቅድመ አባት ራሱ የሳሌም ንጉስ መልከ ጸዴቅ የካህን ካህን የንጉስ ንጉስ የሆነ የመሲሁ ምሳሌ ነው። አሁን የካህን ካህን የንጉስ ንጉስ እሱ የሆነው ወደፊት መሲሁ በምድር ላይ ሲመጣ የካህን ካህን የንጉስ ንጉስ ሆኖ በዛቸው በኢየሩሳሌም ነው የሚነግሰው። ያንን ለመጠቆም ነው ይሄኛው ቀደም ሲል የኛ አባት የሆነው መልከ ጸዴቅ የንጉስ ንጉስ የካህን ካህን የሆነው። ስለዚህ ይሄን ሁሉ ምስጢር ተገንዝባችሁ በኩራት ኑሩ። እና ይሄንንና ዝምድና ብዙ እንዳለ ነቢዩ ኤርሚያስ ሁሉ ታስሮ ዋሻ ውስጥ በተጣለበት ጊዜ ክፉ ሰዎች አስረውት ቄሶች ቀንተውበት ሲከቱት ነቢዩ ኤርሚያስን ያወጣው ከጉድጓድ ንጉሱን ለምኖ ኢትዮጵያዊው አቡ መሊክ የሚባለው ነው። እናትና አባቱ ያወጡለት ስም ወርቅነህ ነው። ወደ ኢትዮጵያ በኢትዮጵያ ንጉስ ተልኮ መጥቶ ኢየሩሳሌም በዛው ወዶት ቀረ እንጂ እሱ የኤርሚያስ ወዳጅ ኢትዮጵያዊ ነው። ሌሎችም ብዙ እንደዚህ ማአት ነገር እኔ ዘዝሬ አቅርቤያለሁ በመጽሐፍ ውስጥ በሁለታችን መሃል ያለውን ግንኙነት ለጠቅላይ ሚኒስትር ናታንያሁ አንድ ኮፒ ልኬ ነቃለሁ። እንደዚሁም ደግሞ ይህንንም ያደረኩት በጆናታን አማካኝነት ነው። ዮናታን ወንድማችን እዛ ፓርላማ ውስጥ የሚሰራው በዚህ አሁን ስሙን ላነሳና ላመሰግን ፈልጋለሁ ስላደረገው የግንኙነት ድልድይ እና እንደዚሁም ደግሞ ለፓርላማው ሰብሳቢ ለሆኑት ለአፈ ጉባኤው ለእሳቸው ለሁለቱም እና ለሌሎችም ባለስልጣኖች ልኬ በተለይ ከአፈ ጉባኤው ዘንድ የምስጋና ደብዳቤ። ይሄ የአንተ መጽሐፍ ቢተረጎም ወደ ዕብራይስጥ አንደኛ የሌሎቹ የኢትዮጵያን ታሪክ የማያውቁ ሰዎች እስራኤሎች ኢትዮጵያውያንን ከእንግዲህ ወዲህ ያከብሯቸዋል በጣም። ምክንያቱም እናንተ ለእኛ ብዙ ውለታ ውላችኋል እኛ የማናውቀውን ለካ ብለው ይሄ መጽሐፍ መተርጎም አለበት። ምክንያቱም በህዝቦች በእስራኤልና በሌላው እስራኤል ህዝብ በኢትዮጵያ በቤተ እስራኤልና በሌላው እስራኤል ህዝብ መሀል ፍቅርና ሰላም መግባባትን ሊፈጥር የሚችል ኢትዮጵያውያንም በጣም ሊያስከብር የሚችል ነው ብለዋል። ወደዚህ ላይም ጥሩ ተገንዝበዋል። ምክንያቱም የእኔ መጽሐፍ የሚያሳየው አጭር ሆኖ ግን ብዙ ጥልቅ ነገር የያዘ ነው። ምክንያቱም ከእግዚአብሔር በታች እኛ ኢትዮጵያውያን ለእስራኤል ውለታ ውለን በእግራቸው እንዳቆምናቸው ማስረጃ የሚያሳይ መጽሐፍ ነው። አጭር ሆኖ ብዙ ማስረጃ አለው። ለምሳሌ በባቢሎን ወረራ ጊዜ ናቡከደነጾር መጥቶ እስራኤልን የዛሬ 2550 ዓመት አካባቢ አጥፍቶ ቤተ መቅደሱን መጽሐፍቱን አቃጥሎ በሰንሰለት ከቶ እስራኤሎችን ለሰባ ዓመት ለባርነት ከወሰዳቸው በኋላ ዘሩባቤልና እዝራ ሲመለሱ እንደገና ሊገነቡ የፈረሰውን ቤተ መቅደስ ገንብተው መጽሐፍት አጡ። መጽሐፍ ቅዱሱ ሁሉ ጠፍቷል፣ ቶራው ሁሉ። በዚህ ጊዜ ምን ይሻለናል ሲሉ ወደ ኢትዮጵያ ንጉስ አጼ ደንቀዝ ወደ ተባለውን ልከው ከግዕዝ ወደ ዕብራይስጥ አስተርጉሞ እነዛን የጥንቱን ቶራና መጽሐፍት ቅዱሳን መጽሐፍት ሌላም ደግሞ ወደ 30 የሚሆኑ መጽሐፍት እኔ መጽሐፍ ውስጥ ዝርዝሩን ጽፌዋለሁ በትንሿ መጽሐፌ እነዛን ሁሉ ለእስራኤል ህዝብ ልኮ እዝራና ዘሩባቤል ያንን እያዩ እየተረጎሙ ነው እንደገና ሊቋቋሙ የቻሉት እስራኤሎች። ስለዚህ ይሄንን ሁሉ ውለታ እንደው እዛ ውስጥ አለላቸው መጽሐፍ ውስጥ ይወጣል። አሁን በቅርቡ ተተርጉሞ በአማርኛም በእስራኤልም በዕብራይስጥም ይወጣል። ታውታላችሁ እናንተን የሚያኮራና ለካ ይሄን ሁሉ ውለታ የዋልነን እኛና ለካ መከበር ይገባናል ለካ የድካማችን ዋጋ እስራኤል መተን አልተከፈለንም ብላችሁ ደረታችሁን ነፍታችሁ የምትቆሩበት መጽሐፍ ነው እና ብዙ ዝርዝር ይዟል በሁለቱ ህዝቦች መሀል ያለውንና በተለይ ኢትዮጵያኖች ለአይሁዳውያን የዋልንላቸው ውለታ ኢትዮጵያም በቀደማዊ ምኒልክም ጊዜ ቢሆን 40,000 ሰዎች ይዞ ነው ከኢየሩሳሌም ተነስቶ ወደ ኢትዮጵያ ሄደው ቀደማዊ ምኒልክ የሳባ ልጅ የንጉሥ ሰለሞን ልጅ እና እሱም እነዛን እስራኤሎች በተለይ የአይሁዳውያኖቹን ከፍተኛ ቦታ ሰጥቶ ጽላት አስቀርጾ በተራሮች ላይ አንግሷቸው ብዙዎቹን ንጉሥ አድርጎ ሾሞ መሬት ርስት ሀብት ሰጥቶ ያኖራቸውና ኢትዮጵያዊነት ስሜት እንዲሰማቸው ያደረገ
አድርጓል ይሄን ሁሉ እና በሌላ አገር በሌላ ዓለም ላይ እስራኤሎችን ሲያሳድዷቸውና ሲገሏቸው መድረሻ ሲያሳጧቸው ኢትዮጵያ ግን ወገኖቻችን ነው ብለው እስከ ንጉስነትን ብዙዎቹን ንጉስ አድርገው ንግስታት ሁሉ አድርገው ብዙ ስልጣንና ነጻነት የሰጧቸው የኛ ወገኖች እናንተ ቤተ እስራኤሎች ናችሁ የእናንተ ወገኖች የሆኑት ኢትዮጵያውያን ናቸው ይሄን ሁሉ ያደረጉት። ስለዚህ ይሄንን ሁሉ የሚያገናዝብ ነው ይሄ መጽሐፍ። እናንተም ይሄን አውቃችሁ ደረታችሁን ነፍታችሁ እንድትሄዱ እንዳውም በዛ እስራኤል ካሉት ከሌላ ሀገር ከአውሮፓ ከሚድል ኢስት ከሌላ ከመጡት ሁሉ እስራኤላውያን የእናንተ እንደሚበልጥ እስራኤልን ያቆመ የገነባ የእናንተ ኢትዮጵያውያኖች እናንተ ኢትዮጵያውያኖች እስራኤል ቤተ እስራኤሎች እንደሆናችሁ የሚያሳይ ነው። ተደብቆ ነበር ታሪካችሁ፣ አሁን ይወጣል እና ይሄን እንድትገነዘቡት ነው። ብዙ ነገር ይዟል ያ መጽሐፍ እዛ ውስጥ ያለውና ትረዱታላችሁ። ከንጉስ ሰለሞን ጋር ሁሉ የሚነግዱት አፋሮች እንደሆኑ የኦፊር ወርቅ የሚባለው የአፋር ወርቅ እንደሆነ ቤተ መቅደስን ሲገነባ የዛሬ 3000 ዓመት ንጉስ ሰለሞን ከኢትዮጵያ ያመጡለት እንጨት፣ እጣን፣ እንስሳት ስንት ነገር ያለ ግንኙነት እንዳለ ነች ትንሿ መጽሐፍ ሁሉ ታሳያችኋለችና ከዛ ወዲህ ይለወጣል እናንተ ማንነት። ኩራታችሁም ሰማይ ላይ ነው የሚኖረውና ይኖራል። ይሄንን ነው ባጭሩ ምለው። እሺ እንግዲህ ፕሮፌሰር ፍቅሬ በመጨረሻ አንድ ጥያቄ ላቅርብ። በቅርቡ በአንድ አፍቃሪ መንግስት በሆነ ቴሌቪዥን ጣቢያ ላይ ቀርበው የተወሰነ ቃለ መጠይቅ ላይ ቁፋሮ ካልተደረገ በስተቀር ወይም ደግሞ በቁፋሮ ላይ የሆነ ነገር አዲስ ነገር የሚያመጣ ካልሆነ በስተቀር መሬት ላይ ባለ ነገር ምንም መረጃ እንደሌለ የሚጠቅስ ጋዜጠኛ ቃለ ምልልሱ ላይ ሰምቻለሁ። ነገር ግን ፓፒሩስ ወይም ሄሮግሊፍ በግብጻውያን አለ። የነጃን ሞሪዬ ስራ በጥንታዊዋ ኢትዮጵያ ላይ ብዙ ነገር ሰርቷል። እነ መጽሐፈ ሄኖክ ከኖህ የጥፋት ዘመን በኋላ የመጡት የዘር የነገድ ፍልሰት ወዴት እንደሆነ በትክክል አቅጣጫ ተገኝቷል። ሌላው ቢቀር በቅርብ የተገኙት የረጅም ዘመን ያላቸው 6000 ዘመን ታሪክም ያለው ከዛም በላይ የሆኑ ደግሞ ቅሬታ አጽሞች የተገኙባት ኢትዮጵያ እንዴት ነው? የግድ መሬት ካልተቆፈረ በስተቀር ታሪክ ሊወጣ የሚችልበት ሌላ አማራጭ የለም ወይ? እዚህ ላይ ትንሽ ድንግርግር ያለ ነገር እኔም ራሴ ቃለ ምልልሱን ካየሁ በኋላ በርሶም በኩል የተሰጠው መልስ አላረካኝምና አጠር ባለች መንገድችን የሚያደርጉ መሬት ካልተቆፈረ በስተቀር አዲስ ታሪክ የኢትዮጵያ የነባር ታሪክ ሊወጣ አይችልም ወይ? ሊወጣ ይችላል። ግን የኔ መልስ ካላረካ ያ ሰውየው በተልኮ የመጣ መሆኑን አሁን ተረድቻለሁ ማንነቱን። እና እየከለከለኝ ነው እንዳልናገር አፋፌን ይለኛል። የራሱ ነው የሚናገረው። እኔን እዛ ጋብዞ አስቀምጦ እሱ ራሱ ነው ንግግር የሚያደርገው። እና እኔ ብናገር እውነቱን እንዳልገልጽ ፈርቶ አፋፌን ይለኛል፣ ያፍነኛል፣ አያናግረኝም። እንደዛ ሆኖ ነው። ግን አንተ አሁን ካናገርከኝ ልሰጥ እችላለሁ መልሱን። እሱም ምንድን ነው ለጠየቀው ጥያቄ ያለ መሬት ቁፋሮ እና የመሳሰሉት ታሪክ ሊረጋገጥ አይችልም ወይ ላልከው፣ እንዳውም ይሄ መሬት የሚቆፈረው ወይም መሀለቅ ገንዘብ ሀውልት የሚፈለገው እውነተኛው ታሪክ ሲጠፋ ነው እንጂ መጀመሪያ ወደ መሬት ቁፋሮ አትሄድም። መጀመሪያ የተጻፈ አለ ወይ ብለህ ታያለህ። አዎ የሚል ካገኘህ የተጻፈ ብዙም መልፋት የለብህም ያን ለመቆፈር። እንደዚሁ የተጻፈውን ለማረጋገጫ ካልሆነ በስተቀር ወደ ቁፋሮ አትገባም። ወደ ቁፋሮ ሄደህ መጀመሪያ የምትገባው ምንም ካጣህ ነው፣ ምንም የተጻፈ ነገር ከጠፋ። እኛ ደግሞ አንዲት ነገር አያይዘው እንዲሄዱ የምፈልገው ነገር ለምሳሌ እስራኤላውያን በመጽሐፍ ቅዱስን እንኳን ፕሩፍ ለማድረግ እስካሁን ድረስ አንዳንድ ያላገኟቸው ነገሮች አሉ። የሙሴ ጽላት ኢትዮጵያ ነው ያለው የሚል ታሪክ አለ። ነገር ግን ያን ታሪክ በአይን እስካላየን ድረስ የሚሉ ኃይሎችም ስላሉ እዛ ድረስ መኖሩን አላወቁም። እስካሁን ድረስ በብዛትም ብዙ ሰው የሚያውቀው ነገር አይደለም። እዚህ እስራኤል ሀገር ውስጥ ሄሮድስን መቃብሩን አሁን በቅርብ ጊዜ ነው የተገኘው። እንደ አዲስ ሆኖ የተገኘ በአሁን ባለፉት 3 ዓመታት ውስጥ ነው የሄሮድስን መቃብር ያገኙት። ይሁዳ ወደ በረሃ ሄዶ ከምድረ በዳ ላይ ተገኘ የተባለው የይሁዳ አጽም ተመሳሳይ የሆነ አሁን ነው እንደገና መልሰው በአዲስ ሳይንስ ግኝት ተገኘ ተብሎ እየተጠቀሰ ያለው። ነገር ግን የነዛ ስለ ይሁዳም ሆነ ስለ ሄሮድስ ተገቢው የሆነው ግንዛቤ እንዲሰጥ መጀመሪያ የነበረው ታሪክ ግን በአግባቡ የእስራኤል ታሪክ ሆኖ ተመዝግቦ ይገኛል። የዓለም ሕዝብ ታሪክ ሆኖ
እየተነገረ ያለበት ሁኔታ ያለው ነው። እና ታሪክ ቁፋሮ አይቀድምም። ከዛ በፊት ህሊና የፈቀደውን ነገር አንድ ሰው በታሪክ ጋር አጣቅሶ ሊጽፈው በሚችልበት ደረጃ ላይ ሆነና ያን ነገር ፕሩፍ ለማድረግ ግን ጊዜ እየፈጀ ነው ሊገኝ የሚችለው ባይ ነኝ። እና አሁን ልክ እዚህ ላይ እንደተገኘው ነገር መጀመሪያ ነገሮቹ ተጽፈዋል፣ በእውቀት ላይ የተመሰረተ ጽሑፎች ተጽፈዋል፣ መጽሐፍ ቅዱስ የሚያትተው ነገር የትና የት ቦታ ላይ እንደሆነ ተለይቶ ታውቀዋል። ግን ስቲል እስካሁን ድረስ ለእነዚህ ማረጋገጫ ሊሰጣቸው የሚችልበት ኤቪደንስ በመፈለግ በኩል ግን ገና አሁንም ብዙ የሚቀር ነገር አለ። መጽሐፍ ቅዱስን እንግዲህ ትክክለኛውን ቅዱስ መጽሐፍ ለማረጋገጥ እንኳን አዎ፣ ትክክል ራስህ ትክክል ተናግረሃል፣ መልሰዋል ጥያቄውን። እና ስለዚህ መጀመሪያ ጽሑፍ የሌላቸው ሰዎች አሉ፣ እነሱ ይጨነቁ፣ ለመጀመሪያ በቁፋሮ ውስጥ ይግቡ። እኛ ግን የምንቆፍረው የተገኘውን ጽሑፋችንን ነው በማንበብ ጠልቀን የምንገባው። እና የተገኙ እኛ የተማረና አዋቂ ጠቢባን ያሉበት ሀገር ነው ኢትዮጵያ የፈለቁበት። እንዳውም ሩቅ አንሄድም እያልን ነው እንጂ ኖህ ራሱ ኢትዮጵያ ውስጥ እንደኖረ መርከቡም እዛ እንዳረፈች አራራት የሚባል ቦታ ጣና ላይ ሁሉ ዘጌ በላይ አለ፣ ሄጄ ያየሁት አሁን በቅርብ ነኝ። እዛ ላይ እንዳረፈ ከዛ ወርዶም ዘመናት እንደቆጠረ የእኛ ዘመን አቆጣጠርም ከሱ እንደሚጀምር ከሌላው ዓለም እንደማይገጥም እና አዳምና ሔዋንም ኢትዮጵያ ውስጥ ለመሆናቸው ለምሳሌ የጊዮን ወንዝ ከዛ ነው ከሚያጠጧቸው አራት ወንዞች ሁለቱ ኢትዮጵያ ነው ያሉት። አንዱ ጊዮን ነው፣ አንዱ ደግሞ ኤፌሶን የሚባለው አዋሽ የአዋሽ ወንዝ ነው። ሸበሌ ዋቢ ሸበሌ ነው አሁን ባረኩት ምርምር። እነዚህን ሁሉ የያዘ ያው ኢትዮጵያ እንግዲህ የሰው ዘር መገኛ ነው። በሳይንስም ብንሄድ እነ ሉሲ የሚባሉት እኛ እንኳን ድንቅነሽ ነው የምንላት እነዚህ ሁሉ እና አዳምና ሔዋን ይሄ ሁሉ ነገር ኢትዮጵያ ነው እንግዲህ የተካሄደው። እንሂድ ካል በደንብ እንነጋገር ካል እና ስለዚህ ጽሑፍ የሚያውቁ ከኖህ በፊት ሁሉ የነበሩ የኖህ ቅድመ አያቶች እንደነ ሄኖክ ያሉት ነቢዩ ሄኖክ ያረገው ያልሞተው እነሱ ሁሉ ያሰፈሩልን መጽሐፈ ሄኖክ ሙሉ የተገኘው ኢትዮጵያ ነው። ስለዚህ ጽሑፍ ነበረ፣ የጽሑፍ የሚያውቅ ህዝብ ዘር ነን እኛ። ስለዚህ መዝግበናል ታሪካችንን። ሌላው ያንን እንዳልከው ለማጠናከር ሲቆፈር በቆፈሩ ጥሩ ነው፣ አዳዲስ ነገሮችም ይገኛሉ። እንደዚሁም የጥንት ደግሞ እቃዎችም ይገኛሉ። ስለዚህ አብሮ ሊሄድ ይችላል። ቁፋራው ግን ሁለተኛ ነው። ይሄ ፕራይሜሪ ሶርስ ኤንድ ሴኮንደሪ የሚሉት እኛ የመጀመሪያው ጽሑፍ ነው። የመጀመሪያው ምንጭ የታሪክ ማስረጃ አለን። ጽሑፍ በብራና የተጻፉ አሉ፣ ድንጋዩ ላይችም የተጻፉ ፊት ለፊት የተቀመጡ አሉን። እና በሁሉም አቅጣጫ ታሪካችን የተሟላ ነው። የመቶ ዓመት ነው እያሉ ፖለቲከኞች ከሚሳለቁ በቀር ሁሉ እንዳለ ነው እውነቱ ታሪካችን። ስለዚህ የምንኮራ ሰዎች ነን እና ይሄንን ነው እኔም ያቀረብኩት ጽሑፍ እንዳለን ያሳየሁት። በጣም አመሰግናለሁ ፕሮፌሰር ፍቅሬ ቶሎሳ በዛሬው ዕለት በቃለ ምልልስ ተገኝተው ይህንን በጣም አጥጋቢ የሆነ የቃለ ምልልስ በማድረግ ስለተባበሩን በእኛና በአድማጮቻችን ስም ምስጋናችን እናቀርባለን። በቀጣይም ይህው ትብብሮት እንደማይለየን ተስፋ አደርጋለሁ። አመሰግናለሁ፣ እግዚአብሔር ይስጥልኝ። አዎ፣ በዚህ አጋጣሚ ለመደምደሚያ ለማለት የምፈልገው እመጣለሁ እኔ ወደ እስራኤል እግዜር ባለ ጊዜ፣ ምናልባት ወደ ሰኔ አካባቢ ወይም ሐምሌ መጨረሻ መጥቼ ከእናንተ ተገናኝቼ ይህንን ታሪክ በአካል ተገኝቼ አስረዳለሁ። የመጽሐፍ ምረቃም አደርጋለሁ። ይህንንም መጽሐፍ እንዲታተም እያደረኩ ነው። አሁን የኦሮሞ እና የአማራ እውነተኛው የዘር ምንጭ የሚለው በዓለም ዙሪያ ተቀባይነት ያገኘውን መጽሐፍ እናንተው እስራኤል ውስጥ አሁን እንዲታተም እያደረግኩ ነው እና ጠበቃ ሰለሞን የህግ ሰው እሱ እየረዳኝ ነው በማሳተም በዚህ እና ከእሱ ዘንድ ያሰራጨዋል። ዜናውንም ትሰማላችሁ። እዛው እስራኤል እንዲታተም እያደረግኩ ነው። ይህንንም የተደበቀውና የኢትዮጵያውያንና የእስራኤል ታሪክ የሚለውንም እዛው እንዲታተም አደርጋለሁ። በዕብራይስጥም በአማርኛም በእንግሊዝኛም ይደርሳችኋል ሁሉም ነገር እና በርቱ፣ ኩሩ። እናንተ ለእስራኤል እድገት ከማንም በላይ ከእግዚአብሔር በታች አስተዋጽኦ ያደረጋችሁ ስለሆናችሁ በእስራኤል መሬት ስትንቀሳቀሱ ኮርታችሁ ደረታችሁን ሰጥታችሁ መጓዝ አለባችሁ። በሌላም አንጻር አባታችን መልከጼዴቅ የኢትዮጵያ አባት ስለሆነ ኢየሩሳሌምን የቆረቆረና ያሳደገው
በዛም በኩል ቢሆን በሁለት ወገን እናንተ ከማንም በላይ ቆርጣችሁ በእስራኤል ምድርና ጥቅም ሁሉ ተካፋይ ለመሆን እንደምትችሉ አውቃችሁ ተጓዙ። መጽሐፌ ሲወጣ ደግሞ በታሪካችሁ ቆርጣችሁ ማንኛውንም እናንተን ለመናቅ የሚሞክረውንና የሚገባችሁ መብታችሁን ጥቅማችሁን አላስከብርም ያለውን ሁሉ በፊት ለፊት መናገር የምትችሉበት ሁኔታ ይኖራል። ለመብታችሁ ለመቆም ያችን መጽሐፍ መሰረት አድርጋችሁ ካነበበ በእስራኤል ህዝብ ደግሞ ያከብራችኋል፣ ኢትዮጵያንም እናንተንም ያከብራል ማለት ነው። ስለዚህ በዚህ ሁሉ ብዙ ጥቅም ይኖረዋል ይሄ ነገር ለእናንተ። እግዚአብሔር በአይነ ስጋ ያገናኘን። በፈለጋችሁኝ ሰዓት በሬዲዮም ሆነ በሌላ መልኩ ለመገኘት ፍቃደኛ ነኝ። እንግዲህ መጽሐፌን ተጠባበቁ።